ሰላም ጤና ይስትልን የተከበራቸው ተመልካቻችን ና ስፖርት ዝግጅታችን ተጀምሯል በዛሬው ዝግጅታችን ትልቅ እንግዳ እዚህ አጠገባችን ይገኛሉ ክቡር አምባሳደር መስፍንቸርነት የባህልና ስፖርት ሚኒስተር ደታ ናቸው እዚህ አጠገባችን የሚገኙት ስቱዲችንን እንዴት አገኙት በቀሚያ እንኳንደና መጥብእያለን እንኳደና ጠበቃችን በጣም በእውነት የሚያምር ስዲዮ ነው ስዲዮ ለስፖርት የተዘጋጀ በጣም አትራክቲቭ ነው በጣም ደስ ይላል እና እዚህ በመምጣት ም ደስተኛ ነኝ በጣም አመሰግናለሁ የስፖርት ሰው ቀለል ብሎ ነው የሚመጣው ዛሬ ተበልቻለሁ ነው አዎ የግድ ነው ዛሬ እንላለን ብዙ ጊዜ ሱፍ ለብሰው ነው የሚኖሩት የስፖርት አመራሮቻችን እንላለንና ዛሬ እኔ ተበላው እኔ ብዙ በጣም በርካታ ጥያቄዎች ስፖርታችን ካለበት ሁኔታ አንጻር የሚነሱ ነገሮች አሉ መጀመሪያ ግን መነሻ የማደርገው አክብረውን ስለመጡ እያመሰገንኩኝ ፖሊሱን በተመለከተ ማንሳት ትፈልጋለ ስፖርት ፖሊሲያችን ለምንድን ነው ተርፋማ ያላደረገን የሚል ጥያቄ ይነሳል በተደጋጋሚ የሚጠኑ ጥናቶች አሉ እነኛ ጥናቶች መሬት ላይ ሲወርዱ አናይም ግን ከፖሊሲው አንጻር መነሻችን እናድርግ ፖሊሲያችን ልክ ነው በመጀመሪያ ደረጃ ስለ የትኛው ፖሊሲ ነው የምናወራው የሚለው ነገር ላይ በጥቂት ማነጋገር አለብን የኢትዮጵያ ፖሊሲ በ 199 ዓ ም የወጣው የስፖርት ፖሊሲ ነው ያላት የዚህ ስፖርት ፖሊሲ ትኩረት አቅጣጫዎች በመሰረቱ ሁለት ናቸው አንደኛው ማህበረሰብ ስፖርት ማስፋፋት ላይ ነው ሁለተኛው የላቁ ስፖርተኞች ልየታ ላይ ነው እንግዲህ ፖሊሲ ከወጣ ኦልሞስት ሀያ አመታት አልፎታል አልተሻሻለም ስለዚህ አሁን ያለንበት ሁኔታ አዲስ የስፖርት ፖሊሲ ዝግጅት ላይ ነው ያለነው የስፖርት ፖሊሲ ተዘጋጅቶ ወደ ኢፊድሪ ሚኒስትሮች ምክር ቤት ተልኳል ሚኒስትሮች ምክር ቤት ደግሞ ለፕላንና ልማት ሚኒስተር የፖሊሲ ሁኔታውን እንዲያዩት እና ጣርቶ እንዲልኩ በሚል ፕሮሰስ ላን ያለው ቢያንስ ይህን ዓመት አንድ ነገር እንደርሳለን ብለን እናስባለን ያም ሆኖ ይሄ ፖሊሲ የነባሩ ፖሊሲ በእነዚህ ሁለት ጉዳዮች ላይ ያነጥራል ያነጣጥራል ነገር ግን የሀገራት የስፖርት ሁኔታ ፖሊሲያችን ከወጣ በኋላ በጣም ተቀያይሯል በጣም ተለዋዋጭ ሁኔታዎች አሉ በነበረው ወቅት በሀገራችን የዘመናዊ ስፖርት መስፋፋት ከጀመረበት ጊዜ ጀምሮ አንድ ጠንካራ እና የተጠናከረ ፖሊሲ በማውጣት እና ችግሮችን በማየት በኩል የ ፖሊሲ በጣም ጥሩ ነው ነገር ግን ዛሬ ላ ስታይ ብዙ የሚጎሉት ነገሮች አሉ ስፖርት ስለሚቀያየር ይቀያየራል በጣም ስፖርት ከትንሽ ነገር ወጥቶ አለም ላይ በጣም ተወዳጅ የህዝብ ስፖርት ሆኗል በጣም ምዙ ሚሊዮኖች የሚንቀሳቀሱበት ሆናል በመዝናኛ ኢንዱስትሪውስ ውስጥ ብታይ ስፖርት በጣም ጎልቶ የወጣበት ዘመን ላይ እንገኛለን ስለዚህ በዚህ ምክንያት የሀገራችን ስፖርት ፖሊሲ ሪቫይዝ መደረግ ስላለበት ተደርጓል ሪፎርም ከመደረጉ ማነው ሪቪዥን ከመካሄዱ በፊት አንድ በጣም እዚ ጋ ለእናንተም ለስፖርት ሚዲያ አድማጭ ተመልካቾቻችን ማስረዳት የምፈልገው ነገር ዝም ብሎ አልተቀይረም የስፖርት ሪፎርምና ጥናት ሰነድ ተካሂዷል ከኛ በፊት ማለት እኛ ከመምጣታችን በፊት በስፖርት ኮሚሽን ወቅት ከፍተኛ የአገሪቱ ባለሙያዎች ያሉበት ቡድን ተዋቅሮ የፌዴራል የክልል የስፖርት ባለድርሻ አካላትን አሳትፎ የስፖርት ልማት ሪፎርምና ጥናት የስፖርት ልማት ጥናትና ሪፎርም ስፖርት ለማህበራዊ ልማትና ለብልጽግና ሪፎርም ጥናት ነው። የዛ ሪፎርም ግኝቱ አንዱ ምንድን ነው ያሳየው የስፖርት ፖሊሲ ኢትዮጵያ ውስጥ መሻሻል አለፍ በዚህ አይነት ሁኔታ ኢትዮጵያ ስፖርትን ማልማት አትችልም በዚህ ምክንያት የስፖርት ሪፎር የስፖርት ፖሊሲስፖርት ሪቱ ካወጣቸው ዋና ዋና ጉዳዮች ውስጥ አንዱ ፖሊሲ ስለሆነ ፖሊሲ ሪው የአሁኑ ፖሊሲ በእውነቱ ለመናገር 19212 ላን የወጣው ማን ሪፎርም ያወጣው ከሪፎርሙ በኋላ ተዘጋጅቶ ለጠቅላይ ሚኒስትር ጽፈት ቤት የተላከው ይሄው አንድ አመት አካባቢ ነው እየተመላለስን ያለ ነው ፖሊሲው በይዘት በጣም የኢትዮጵያ በርካታ ችግሮች ሊፈታ ይችላል ብዬ አምናለሁ በጣም ብዙ ነገሮች አራት መሰረታዊ ስትራቴጂያዊ ጉዳዮችን ይይዛል ስትራቴጂያዊ የስፖርት ጉዳዮች የሚባሉት በሀገራችን ተጨባጭ ሁኔታ ዘጠኝ ፒላሮች ያሉት ነው ይሄ ምንድን ነው ብለብትል የአንድን ሀገር የስፖርት ልማት ሊወሱ ነው የሚችሉ ስትራቴጂዊ ጉዳዮች ምንድን ናቸው የሚለውን ከሀገራችን የስፖርት ታሪክና አመጣጥ ጋር መሰረት አድርጎ የተነሳ ነው ከዚህ አት አራት ፒላሮች አሉት ስትራቴዊ ጉዳች አንደው ስቻ የስፖርት አስቻ ነብንግ ኢንሮንንት የሚባ አስቻይ ሁኔ የሚባ ጉዳዮች አሉ ሁለተኛ ንቁና ንቁ ማህበረሰብ መፍጠር ንቁ ማህበረሰብ መፍጠር ይላል ሶስተኛው አሸናፊ ሀገር መፍጠር አሸናፊ ሀገር መፍጠር ለመፍጠር መስራት ይላል እና አራተኛው ደግሞ ስፖርትን ለማህበራዊ ልማትና ለብልጽግና ማዋል ይላል በዚህ ውስጥ በነዚህ አራት ጉዳዮች ውስጥ ዘጠኝ የማዕዘን መሶሶ ወይም ፒላሮች የሚባሉ ደሞ ጉዳዮች አሉ ማለት ነውእንዶ አነስ አጠራ ርጌ ለማንሳት ያህል የስፖርት አስቻይ ጉዳዮች የምንላቸው አንዱ የስፖርት ፋይናንስ የስፖርት ፋይናንስ የስፖርት ሀብት ለዚህ ሀገር ትልቁ ጉዳይ ነው ሁለተኛው እዚህ እናንተ የምትጮሁበት ብዙ ጊዜ የሚነሳው ነገር ለስፖርቱ አስቻይ ና ድንጋይ ተደርጎ የሚቆጠረው አንዱ የስፖርት ማዞተሪያ ልማት ው የስፖርት ማዞተሪያ ልማት ሳይኖር ነው ስለ ስፖርት ውጤት የምንነጋገረው ኢትዮጵያ በቂ የስፖርት ማዞተሪያ ለዚያውም ደግሞ በአሁኑ ጊዜ የስፖርት ማዞተሪያ ልማት በራሱ ዘመናዊ የሆነ ሳይንሳዊ በሆነበት ፒች ልማት የሚባለው በራሱ በጣም ከፍተኛ በሆነበት ለምሳሌ እግር ኳስ ብትሄድ አንድ የእግር ኳስ ሜዳ ሬክታንግል የሆነ ሳር ያለው አረንጓዴ ያለው ከሚል ድሮ ፍልስፍና ወጥቶ መሬቱ ምን መሆን አለበት ከምን መገንባት አለበት ሌቭሉ ምን መሆን አለበት የሳሩ አይነት ከለሩ ምን መሆን አለበት የውሃ ስርገቱ ምን መሆን አለበት እነዚህን የመሳሰሉ በጣም ዘመናዊ ነገሮች የፒች ዴቨሎፕመንት የሚባሉ ጉዳዮች እዛ ውስጥ አሉ ማለት ነው ይሄ በእግር ኳስ ነው ማነሳ በአትሌቲክስ ብታይ በሜዳ ላይ ውድድሮች ብታያቸው በጣም በርካታ ስፖርት ዘምኖ ሄዶ ትልቅ ደረጃ ላያደረሰባቸው የስፖርት ማለት በሁሉም የስፖርት አይነቶች ኢትዮጵያ ውስጥ 32 አካባቢ የስፖርት ኦሎምፒክን ጨምሮ የስፖርት ማህበራት አሉ እነዚህ ሁሉ ስታንዳርድ ነው የስፖርት ስፖርት ያስፈልጋቸዋል ማለት ነው ስለዚህ ይሄ አለ የጥናትና ምርምር የስፖርት ጥናትና ምርምር ራሱ የስፖርት አስቻይ ጉዳይ ለስፖርት እድገት ሁልጊዜ የጥናትና ምርምር መካሄድ አለበት የሚል ሀሳብ አለ እንደዚህ አይነት አስቻይ ሁኔታዎች የምንላቸው ጉዳዮች አሉ ይሄ ደግሞ ከአስቻይ ሁኔታ ውስጥ እናያለ ሁለተኛው ጉዳይ የማህበረሰብ ተሳትፎ ንቁ ማህበረሰብ መፍጠር ማለት ነው ንቁ ማህበረሰብ መፍጠር የሚባለው የማህበረሰቡ ተሳትፎን ማጠናከር ማለት ነው ይሄ ቢያንስ ሶስት አራት ነገሮችን በጣም ይይዛል ማለት ነው ለምሳሌ ማህበረሰብ ተሳትፎ ስንል ምን ማለታችን ነው ስፖርት ማህበረሰቡ ስፖርት ለሁሉ የሚባል አለም አቀፍ መርህ አለ ስፖርቱን በሁሉም ደረጃ ማድረስ ሁለተኛ ማስ ስፖርት ሁሉን ማነሳስቶ በጋራ ማበረሰም አዎ የባህል ስፖርቶች ባህል ስፖርት በዚህ አጋጣሚ ያሸ ሁሉም ሀገሮች በየሀገራቸው የባህል ስፖርቶች አላቸው ከጥንት ጀምሮ የመጡ የዘመናዊ ስፖርት መሰረቱ ባህል ስፖርቶች ናቸው ስለዚህ ለዚህ መሰረት የሆኑ ባህል ስፖርቶች አሉ ስለዚህ እንደ ባህል ስፖርት ራሱ በራሱ ይባላል ተሳትፎ ማህበረሰቡ የምንሳተፍበት ሁኔታ ነው ሌላው ደግሞ አሁን በቅርብ እንዳያችሁት የአካል ብቃት እንቅስቃሴ ሁለንተናዊ የሆነ የአካል ብቃት እንቅስቃሴ እኛ ምን ብለናዋል ይሄንን የማህበረሰብ ስፖርት ተሳትፎ የአንድ ሰዓት የአካል ብቃት እንቅስቃሴ ለሚሊዮኖች እንለዋለን በዚ አጋጣሚ ለእናንተም ለአድማጩን ግልጽ ለማድረግ በፖሊሲው ተመርተን ማህበረሰብ ስፖርት እንቅስቃሴን ተግባራዊ ለማድረግ ትልቅ ትኩረት እየሰተን እየሰራ ያለ ነው አምና ጥር አምስት ቀን 2015 ቀን አምስት ሚሊዮን ዜጎችን በአንድ ሰዓት ውስጥ ብቻ ለማሳተፍ ታቅዶ አምስት ነጥብ አራት ሚሊዮን ዜጎች በከተማ በገጠር ሁሉም የተሳተፉበት ሁኔታ ነው የነበረው ዘንድሮ ሁለተኛው የማህበረሰብ ስፖርት እንቅስቃሴ የአንድ ሰዓት የአካል ብቃት እንቅስቃሴ ለሚሊዮኖችና ና ለአብሮነታችን በሚል በሰፊ ውስጥ ተሰራ 17 ነጥብ 3 ሚሊዮን ዜጎች በከተማ በገጠር የተሳተፉበት በተጋል ይሄ እንግዲህ ኢማጂን አሺ ምን ማለት ነው ላንድ ማህበረሰብ ላንድ ህዝብ ስፖርት ማህበራዊ ግንኙነትን ያሻሽላል ስፖርት ሰላም ነው ከሁሉም በላይ ስፖርት ያዝናናል ጤናን ይጠብቃል ወደ ተላላፊ ላሎ በሽታዎች ሳትጋለጥ ታረጋለ የህክምና ወጪ ተቀንሳለ ባጠቃላይ ግን ስፖርቱን ባህሉ ያደረገ የአካል ብቃትን ባህሉ ያደረገ ማህበረሰብ ለመገንባት ትልቅ እንቅስቃሴ ይፈጥራል ማለት ስለዚህ ሁለተኛው እስትራቴጂዊ ጉዳይ ሆኖ የሚታየው ማህበረሰብ ተሳትፎ ዝርዝር ጉዳዮች ያቀፈ ጉዳይ ይሆናል። ሌላው ነው አሸናፊ ሀገር መፍጠር ነው ስፖርት የሁሉም ስፖርት አንዱ ጉዳይ አሁንኛም ስፖርት ከየት ተነስቶ የትላ ተረባርቦ ነው እዛ አሸናፊነት ደረጃ ላይ የሚደርሰው አሸናፊነትን እንፈልጋለን በስፖርት አሸናፊ መሆንን እንፈልጋለን በሁሉም ስፖርቶች ሀገራችን የሚያስጠሩ ዜጎች እንዲኖሩ ይፈልጋለ ሁሉ ጊዜ የኢትዮጵያ በሰንደቅ አላማ ከፍ ብሎ ሲለበለብ ማየት እንፈልጋለን ብሔራዊ መዝሙራ ሲዘመር ማየት እንፈልጋለን ምኞታችን ነው ስለዚህ ይሄ ሶስተኛው ስትራቴጂ ጉዳይ አሸናፊ ሀገር መፈጠር አለበት ነው ይሄ ደግሞ በዚህ ውስጥ ውድድሮች አጉራዊና አለም አቀፋዊ ውድድሮች የሚባሉ አጉራዊ ብሔራዊ አጉራዊና አለም አቀፋዊ ውድድሮች የሚባሉ ፕሮግራሞች አሉ እዚ ውስጥ መሳተፍ በራሱ አሸናፊ ሀገር ያደርጋል ብለህ የምትወስድባቸው ጉዳዮች አሉ ማለት ነው እና ሌላው ከዚህ ጋር ሊታይ የሚችለው አሸናፊ ሀገር ከመፍጠር አንጻር የስፖርት ባለሙያዎች መፍጠር ባለሙያዎች የምንላቸው ፕሮፌሽናል ዳኛዎች አሰልጣኛዎች ነው አንዱ በዚህ አጋጣሚ ጥናቱ ያመለከተው ጉዳይ የኢትዮጵያ ስፖርት ውጤታማነት ትልቁ ችግር የባለሙያ ልማት ችግር ነው ባለሙያ ልማት ስንል በዚህ በጥናትና ምርምር ከዩኒቨርሲቲዎች የሚወጡ የስፖርት ባለሙያዎች አቅም እየጨመረ መጥተዋል ነገር ግን ቀጥተኛ ከስፖርት እንቅስቃሴ ጋር ግንኙነት ያላቸው ዳኞች አሰልጣኞቻችን ስኪላቸው በሚፈልግ ደረጃ አልደረሰም ለምሳሌ የኢትዮጵያን እግር ኳስ ብታይ ለምንድን ነው ኢትዮጵያ ቡድኖች ኢትዮጵያ ብሔራ ቡድን የኢትዮጵያ ክለቦች በአፍሪካ ሻምፒዮናዎች እየሄዱ መጀመሪያ ምድብ ማለፍ የማይችሉት ለምንድ ምጀመሪያ ማጣሪያ ወይም ደግሞ በአፍሪካ ዋንጫዎች ከደረሱ በኋላ ከምድብ ማለፍ የማይችሉበት ምድ ታክቲካሊ ዲስፕሊን የሆኑ እስኪል የሆኑ በጣም አለም የሚመጠናቸው አሰልጣኞች የሉን እኔ ይቅርታ አይደረግም ሌላ ዓላማ የለም ይሄ አጠቃላይ ሁኔታ ነው ማንሳት የሚፈልገው ማለት ገሃድ የሚታይ ነው 31 አንደኛ የአፍሪካ ዋንጫ ተሳትፎ ሆንና 33 አሸናፊ ተመሳሳይ ስተቶች በብሔራዊ ቡድናችን ተሰርተዋል ል ሁሉ ጊዜ ተጫዋቾቻችን ኳስ ውበት ያለው ኳስ ይጫወታሉ ግን እርስ በርስ በመቀባበል እንኳን በቂ አንድ ተጫዋች ለራሱ ተጫዋች በቂ ተጫዋች ኳስ ባለማድረሱ ምክንያት ኢንተርሰፕት በሚደረጉ ኳሶች ብቻ በካውንተር እየተጠቃን ጉዳት ይደርስብናል ሁለተኛ የግብ አደጋ የሚፈጠርባቸው 91 የምትላቸው ክሎች ላት ብዙ ጊዜ ተመሳሳይ ተከላካዮች ተመሳሳይ ነገር ይፈጥ ሲርበተበቱ ወይ ባል አገራ ተጫዋችን ይመታል ይሄ መቀየር ያለበት የተጫዋቾቻችን ችግር አለን ወይዛ አሰልጣኝ ሁልጊዜ ጌማ አናለሴስ የሚሰራ ሁልጊዜ ምርምር የሚያደርግ ሁልጊዜ ራሱን የሚያወቅ አሰልጣኝ ካለን ብሔራ ቡድናችን ላይ ታክት ለውጥ መምጣት አለበት ስለዚህ እዚ ጋ ዳኞች አሰልጣኞች ፕሮፌሽናል ኢትዮጵያ ማፍራት አለባት ይሄ ሀገር ውስጥ አሁን ብዙ ሰዎች ላይሰንስ አላቸው የካፌ ላይሰንስ የካፍ የፊፋ አላቸው ይሄ ምንም ማለት አይደለም ችግር የለበትም ይሄን መያዛቸው ኃጢአት አይደለም እስከዚህ ድረስ አቅማቸው ማድረስ ችለዋል። ግን በየብሔራዊ ፌዴሬሽኑና በመንግስት ከሌሎች ሀገራት በአውሮፓም በአሜሪካም አለም አቀፍ ፕሮፌሽናል ወደሆኑ ነገሮች መሄድ አለባቸው ማለት ነው ስለዚህ ይሄ ነው ሌላው አሸናፊ ሀገር የሚያደርገን ፕሮጀክት ቤዝ የሆነ የላቁ ችሎታ ያላቸው ስፖርተኞችን ማፍራት አለብን ሁልጊዜ እኛ እንዴት የምንመርጠው ተጫዋቾ በሁሉም በእግር ኳስ ብቻ ሳይሆን በሁሉም ስፖርት ከታች ጀምሮ በእድሜ ካታጎሪ እንለያለን ወይ የምዘና ውድድሮች እናደርጋለን ወይ ካምፖች አሉን ወይ በስልጠና የሚለዩና በተፈጥሮ ጊፍታቸው የተለዩ ተጫዋቾችን ለይተን እናበቃለን ለምሳሌ አሁንም ደግሞ ኢትዮጵያ ኢትዮጵያ ናራል የሆነ አጥቂ ያላት እግር ኳስን ያው ብዙ ጊዜ ስለምትወዱ ብዬ ነው ማነሳ ናራል የሆነ ነገር ናራል የሆነ ታለንት ያለው በሁለቱ ምግሮቹ የሚጫወት እንደነ ሙልጌታ ከበደ ከዚህ ቀደም እንደነበሩት በጣም እንደነ ሙልጌታ ወለየስ እንደነ ገብረመድን አይነት ምን ማድረግ እንደሚችል ማድረግ የሚችል ሰዎች ያልመጣበት ምክንያት ምንድን ነው ብለን ወደዚህ እንድንመለስ ያደርገናል ስለዚህ ሶስተኛው ጉዳይ አሸናፊ ሀገር ለመፍጠር መሰራት ያለባቸው ብለን የስፖርት ባለሙያዎች ዳኞች አሰልጣኞች መፍጠር የላቁ ስፖርተኞች ማድረግና በአጉር በሀገርና በአለም አቀፍ ውድድሮች ላ ተሳታፊ በመድረግ አሸናፊ ሀገር መፍጠር ጉዳይ ነው ሌላኛውና ትልቁ ፖሊሲያችን ይዞ የመጣው አዲሱ ግኝት ስትራቴጂክ ግኝት ድሮ ስፖርትን ማስተዳደር ስፖርት መምራት ነው የምናውቀው ምን እንለዋለን ስፖርት ዴቨሎፕመንት እንለዋለን ስፖርት ዴቨሎፕመንት በአጠቃላይ ሀብት ያለህን ሀብት ሰብስበህ ውድድር እያዘጋጀ ያችን ማስተዳደር ማለት ነው አሁን አለም እየደረሰበት ያለ ስፖርት ፎር ዴቨሎፕመንት ስፖርትን ለምን ትጠቀማለህ በስፖርት አማካኝነት ገጽታን ትገነባለህ በስፖርት አማካይነት ቱሪዝምን ታስፋፋለ በስፖርት አማካይነት ትልልቅ ሀብታሞች ስፖርቱን ኮመርሻላይዝ ታደርገዋለ በስፖርት ውስጥ የግል ባል ሀብት እንዲሳተፍ ማህበረሰብ መንግስት ህዝብ እንዲሳተፍበት ታደርጋለ ይሄ በማድረግ አጠቃላይ በሀገሪቱ ለተነደፈው እንደ አንድ ሀገር ለተነደፈው ብልጽግና ስፖርት የራሱን ድርሻ እንዲሆን ታደርጋለ ማለት የሚያስችል የሚያደርግ በአራት ስትራቴጂ ጉዳዮችና በዘጠኝ ፒራሎች ላይ የተመሰረተ ስትራቴጂ ጉዳይ ነው አሁን ጉዳዩ አንተ ወደ አነሳው ጥያቄ ስመጣ ውጤታማ ለምንድን በፍጥነት ያልሆን ነው ካለ እነዚህ ሪፎርሞችንና እነዚህ ሀሳቦችን ወደ ታች የማውረድ ጉዳይ በጣም ዳገት እየሆነብን ያለ በክልል በፌደራል በራሱ በሚኒስተር መስሪያ ቤቱ ያለን አጠቃላይ ሁኔታ እነዚህ ሪፎርሞች በምን ፈልገው ነገር አለ ሪፎርምን ያስጠኑ ሰዎች ወዲያው ተቀየሩ እኛ አዳዲስ መጣን ከዚህ ሪፎርም ከወለዳቸው ሰነዶች ጋር አዳብት ራሳችን ማድረግ ነበረብን በዚህ መሃል በርካታ ችግሮች አሉ ስለዚህ ይሄ ትክክለኛ አቅጣጫ አለ ግን ይህ ተግባራዊ ማድረግ ጉዳይ የሞት ሽራት መሆን አለበት የሚለውን ላነሳ በጣም ደስ የሚል ሀሳብ ነ የተነሳው ዝርዝር ነገሮች ነው በደንብ ያየ ነው አሁን ከደ መነሻ በጣም ብዙ ጥያቄዎች እናነሳለን አምባሳደር ስፖርት ውስጥ ስላለፍክ ነው እነኝን ዲቴሎች ልትሰጠን የቻል በጣም ነው ደስ ያለን ተመልካቹም በደንብ እንደያዘ አሁን በደንብ ተረድቻለሁ እኔም ይገባኛል ና ከመነሻው ስፖርትን መምራት ወይንም ስፖርትን ለማህበራዊ ልማት መዋል ከሚለው ነው የምነሳው ወደኋላ ስለሚሄድባቸው የመጀመሪያው እኛ ሀገር ያለው ስፖርት ገጽታን እየገነባ ነው ወይ እኛ ገር ያለው ስፖርት ቱሪዝም ላይ በተገቢው አገልግሎት እየሰጠ ነው ወይ እኛ ገር ያለው ስፖርት ኮሜርሻል ሆኖ እየተሰራበት ነው ወይ የሚሉ ጥያቄዎች አሁን ይነሳሉ አሁን ለነኚ መነሻ የሚያደርገው ነገር ለምሳሌ ይሄ ገንዘብ እያመጣ ነው ወይ ስፖርታችን አንዳንድ ሀገራትን ለምሳሌ ወደነ እንግሊዝ ስንሄድ እግር ኳሳቸው ለመንግስትም ይደጉማል እኛ ሀገር ደግሞ ከመንግስት የሚቀበል ነው በየአመቱ ከመንግስት ይቀበላል ኪሳራም ነው ደግሞ እኛ እንደምንለው ስፖርታችን በኪሳራ ውስጥ ያለ ነው ምክንያቱም አንድ ክለብ እስከ 120 ሚሊዮን እስከ 130 ሚሊዮን ያወጣና ዋንጫ እንኳ ሲበላ ያው እግር ኳሱን አርል ምናነሳው ዋንጫ እንኳ ሲሸለም 12 በጣም ከገፋ 18 ሚሊዮን ይሸልማል ምንድነው ይሄ ነገር እንላለን ሁሌ ነው ያን ሁሉ አውጥቶ እንደዚህ የሚመጣው መንግስት ለልማቱ ከፍተኛ የሆነ ስራ እየሰራ ነው ያለው ስፖርቱ ላይ ይሄን ሁሉ ወጪ እያወጣ ነው ያለው ግን በዚህ ልክ ወደ ንግድ ተቀይሯለ ስፖርታችን እሱን እናንሳ ለምንስ ነው ያልተቀየረው ሚኒስተር መስሪያ ቤታችንስ ምን ይላል ይሄን ይገነዘባለ ያያሉ ወይ ከተጫዋቾች ዝውውር አንጻር ያያሉ ወይ ከአሰልጣኞች የዝውውር አካል መሆናቸው በራሱ የፖሊሲ ውስጥ ያለው ነገር አለ አሰልጣኙ የራሱን ተጫዋቹም የራሱን ቅድም ብቃት ያላቸው አሰልጣኞች ከሌሉን እዚህ ውስጥ መግባታቸው የማይቀር ነውና እነኝን እነኝን እናንሳ ንግድ ነው ወይ ሀገር ስፖርት ሙሉ ለሙሉ ስፖርታችን ወደ ንግድ ተሻግሯል ማለት አይቻልም ጅምሮች ግን አሉ አንዱ ችግር እኮ ያለው ሪፎርም ያጠና ነገር ኢትዮጵያ ውስጥ ስፖርት ንግድ አይደለም ንግድ ማድረግ አለብን አውሮፓ ያደገው እግር ኳሱ ሌሎች ስፖርቶች ያደጉት ከመንግስት ጥገኝነት ወይም ድጋፍ ወጥተው ገቢያ መንጭተው አትራፊ ሆነው ራሳቸው የስፖርት ማዞተሪያ ገንብተው ክለብ መስርተው ክለብ ገዝተው ክለብ ሸጠው ተጫዋች ገዝተው ተጫዋች አዘዋውረው በዚህ አይነት ሁኔታ ለዚህ የሚሆን ደግሞ የማስታወቂያ ድርስትሪ ገብተው በማስታወቂያ ድርስትሪ ተጠቃሚ በመሆኑ ነው ስለዚህ ይሄን ሁሉ ካየን የእኛ ሀገር ሁኔታ በጣም ባይፋር በጣም ይራቀር እዛ አይደለም ግን ፍንጮች ጥሩ ነገሮች አሉ ጥሩ ነገሮች የተጀመሩት ብለን የምንለው ለምሳሌ ኢትዮጵያ ፕሪሚየር ሊግ አክሲዮን እግር ኳስን ታነሳን ኢትዮጵያ ፕሪሚየር ሊግ ከኢትዮጵያ እግር ኳስ ፌዴሬሽን ጋር ውል በመግባት ከማልቲሾይስ አፍሪካ ጋር ውል በመግባት የኢትዮጵያ ፕሪሚየር ሊግን ያስተላልፈን ያለው ይሄ አገሪቱንም ያስተዋወቀን ያለው በዚህ አማካኝነት በየአመቱ ለሚደረጉ ውድድሮች ሽልማት እየሰጠ እየሄደ ያለበት ሁኔታ አለ ክለቦችን እየደጎመ ያለበት ሁኔታ አለ ይሄ በጣም በጎ ጅምር ነው በጣም በዚህ አጋጣሚ ይሄንን ጎልደን አይዲያ ያነሱ ሰዎች ሁልጊዜ ሊከበሩ ይገባል በጣም አደንቃቸዋል ና መቶ ፈቃደ ማሞን ማለት ነው ስፖርቱ ስለቆዩ የስፖርቱን ችግር ለይተው ያመጡበት ሁኔታ ነው ያለው ማለት ነው ነገር ግን ወደ ስፖርቱ ወደ ንግድ አልተቀየርም ስፖርቱ ወደ ቱሪዝም አሁን ካለን የቱሪዝም መዳረሻ ጋር ለምሳሌ የስፖርት ቱሪዝም አንዱ ፎከስ አቅጣጫ የጎዳና ላይ ሩጫዎች የማህበረሰብ አቀፍ ትልልቆቹ የስፖርት ንቅናቄዎች እና ጉዞዎች የጎዳና ጉዞዎች እና እነዚህ ደግሞ ከቱሪዝም መዳረሻ ጋር የተገናኙ እና ደግሞ አልፎ አልፎም የተዘጋጀ ነገር ቢኖረን የስፖርት ሙዚየሞች ጋር የተገናኙ ነገሮች በአጠቃላይ ተደምሮ የስፖርት ቱሪዝም ሊፈጥሩ ይችላሉ ማለት እዛ ላልደረስም አሁን እኛ የስፖርት ሙዚየሞች በበቂ ሁኔታ አይሉም የዓለምን ያስደመሙ አትሌቶች ሀገር ነን ግን የስፖርት ሙዚየም የለንም የካፍ መስራች ነን ግን ካፍ 1957 ጀምሮ የአፍሪካ ካፍ እንዴት ተመሰረተ የኢትዮጵያ ሚና ምን ነበረ በወቅቱ የነበሩ ተጫዋቾቻችን በየጊዜው ብሔራዊ ቡድን የተሳለፉ ተጫዋቾቻችን ታሪክ ፕሮፋይል የለም ይሄ ኮበራሱ ገንዘብ ነው እኔ ስፔን ሀገር ማድሪድ ሳንቲያጎ ባርናባውን አንድ ጊዜ መጎብኘት ድልአጋጥሜ ነበር በጣም ያስቀናል አሸናፊ ዲ ስቴዲዮሙን የገነቡበትና በስቴዲዮም ውስጥ ያለው የስፖርቱን ታሪክ ያስቀመጡበት ሁኔታ አሁን ትልቅ ገንዘብ እያተረፈላቸው ያለ በአንድ ቀን ውስ ሳንታጎ ባርናባዮን ብቻ 30 ሺህ የሀገር ውስጥ ዜጎች ይጎበኙታል እንግዲህ የነ ካምፕኑን ተዋቸው የነ ወንብሌን እንግሊዝ ተዋቸው አክስ እኔ በተመሳሳይ እና እዛው ስትሄድ በጣም ያስደንቀኝ ነገር እኔ ሌላ ጊዜ በፒክቸር ላሳይ ይችላሉ ከነ ስቲፋኖ ጀምሮ በምን ኳስ ተጫወቱ የጫማ ቁጥራቸው ምንድን ነው ሜዳው ምን ይመስል ነበር ይሄን በቱሪዝም መልክ አስቀምጦታል ዲስፕሌይ ያላቸው እና ዜጎቹ ሌላውን እኛ ከአውሮፓ ከአፍሪካ ከሌላው የሚጎበኙ ቆርቶ ዜጎቻቸው በቀን 30 ሺህ ዜጎች ይጎበኙታል ማለት ምን መልሶ ምን እያደረገ ነው ራሱን እየደጎመ ነው ሀብት እያደረገ ስለዚህ በዚህ ደረጃ አይደለንም በአጠቃላይ በመንግስት በኢትዮጵያ ውስጥ ስፖርት ማህበራት ራሳቸውን በአንጻራነት እያንቀሳቀሰ ነው የምንላቸው ኢትዮጵያ ኦሎምፒክ ኮሚቴ አትሌቲክስ እግር ኳስን ጨምሮ አሁኑም ከፍተኛውን ገንዘብ እየደጎመ ያለው መንግስት ነው ወደ ክልሎች ስትሄድ አብዛኞቹ የብሔራዊ ሊግ የፕሪሚየር ሊግ ክለቦች የመንግስት ናቸው የከተማ አስተዳደሮች ናቸው መንግስት እየደጎመ ነው ያለው ዳሩ ሀብቱ ለምን እየዋለ ነው ይቻገር ካላት ውስን ሀብት ላይ የምትሰጠውን ለስፖርቱ የምታደርገውን አስተዋጽኦ በህግና በስርዓት ልማታዊ በሆነ መንገድ እየተጠቀም ነው የሚለው ጉዳይ በጣም አሳሳቢ ነው ከእግር ኳስን ብናነሳ ከኢትዮጵያ እግር ኳስ ፌዴሬሽን ከፍተኛ አመራሮች ጋር በዚህ ጉዳይ ላይ ተወያይተንበታል አንስተናል እነሱም ኮንሰርን አለን የፕሪምየር ሊጉ የስፖርተኞች የእግር ኳስ ተጫዋቾች ግዢና ሽያጭ ገበያ በጣም የናረ ነው ኢትዮጵያን የእግር ኳስ እድገት አያመለክትም እናም በጣም ችግር አለ ይሄን ግን ደግሞ በቀጥታ ለማስቆም እየተቸገረን ያለው ለምን ቢባል የተጫዋቾች ዋጋ ተመንተመን ዋጋ አንችልም ፊፋም ይከለክለናል ክለቦች ተመዝግበው በፊፋ ህግ የሚተዳደሩ ናቸው የሚል ነገር አላቸው በእኛ አስተሳሰብ ግን ፌዴሬሽኑም መንግስትም በጋራ መስራት አለበት ይሄ ተጫዋቾቹ በአንድ ጎን ተጫዋቾቹ የሚመጥኑ ዋጋ አላቸው ወይ ብዙዎቹ የሚመጥኑ ጥሩ ከሆኑ ለምን ነው ብሔራዊ ቡድናችን ጠንካራ መሆን ማይችል የሚለው ጥያቄ ታነሳለ ሁለተኛው ነገር የስፖርት አቅጣጫን የተከተለ እድገት አይደለም ያቀጭጫል ለታዳጊ ትክክረታን አንሰጥም ለሴቶች ብሔራዊ ቡድን ትኩረት አንሰጥም እነዚህ በመሆናቸው ምክንያት ሀብት ወደ ሚዛናዊ ወዳለሆነ ነገር ይሄዳል አላግባብ ይባክናል ማለት ነው። ከዛ ውጪም ደግሞ የሚሰሙ ነገሮች አሉ። በጣም በተጫዋቾች ግዢ ዝውውር ራሳቸው አሰልጣኞች የሚፈልጉትን ተጫዋች እያዘዋወሩ የሚጠቀሙበት እና የጥቅም መጋራት የሚያደርጉበት ነገር እንደሆነ ስሞታዎች ይሰማሉ ወሬዎች አለባልታዎች ይሰማሉ ይሄ መቼም ሁሉም ውሸት ነው ማለት አይቻልም። ፍንጮች ጠፍቶ አይደለም አንዳንድ ጊዜ ራሱ የሚገርመ ነገር ራሳቸው ከስፖርት ባለሙያዎች ጭምር የሚነሳ ጉዳይ ነ ይህ ሁኔታ የኢትዮጵያን ስፖርት ይገላል በተለይ ደግሞ ተወዳጁን ባለሚም በኢትዮጵያውያን በጣም የሚወደደውን እግር ኳስ ይገላል ለዚህ ውጤታ መሆን አንችልም ስለዚህ አሰራር ሊበጅለት ይገባል ከብሔራዊ ፌዴሬሽኑም ጋር ከባለድሻ አካላት ጋር ይሄ ኮንሰርን አለው የፕሪሚየር ሊጉ አክሲዮን ማህበርም ሆነ ለመናገር በጣም ቆራጥ አቋም አላቸው እነዚህ ተመጋግበን በጋራ መስራት ያስፈልጋል አሰራር ልናስቀምጥለት ይገባል ሀብትም ሚዛናዊ በሆነ መንገድ መሰራጨት አለበት ይሄ ደግሞ እንደዚህ አይነት ብልሹ አሰራርም አያዋጣም ብልሹ አሰራር መታረም አለበት የሚል ነገር አለኝ ይሄ እንግዲህ እግር ኳስን አነሳ እንጂ በሌሎች ስፖርት ነገ ይቀጥላል አትሌቲክስ ጋር ብትሄድ አለ ችግሩ አትሌቲክስ ጋር ብትሄድ አሰልጣኞች ማናጀሮች ተጫዋቾች አትሌቶችን ከብሔራዊ ውድድሮች ይልቅ ገንዘብ ላለባቸው ውድድሮች መቅንያቸው እስኪደርቅ ድረስ የሚያሳትፉበት ከዛ የተነሳ ሀገር የምትወከልባቸው ትልቁ ውድድሮች እንደ ዓለም ሻምፒዮና እንደ ኦሎምፒክ አይነት ላ ተጫዋች አትሌቶች የሚቸገሩበት ሁኔታ አለ እሱ ብቻ አይደለም በጣም ታለንት ያላቸው ተተኪ አትሌቶችን እድል ወጥተው ዓለም አቀፍ ደረጃ እንዳይሞክሩ የሚያደርግ ምክንያቱም እነዚህ ማናጀሮችና አትሌቶች ናቸው ተነጋግሮ አትሌቶች ባለም አቀፍ መድረው ባሉ ውድድሮች ላይ ሄደው እንዲወዳድሮ የማድረግ ኃላፊነት እየተሰጣቸው ማለት ስለዚህ እንደዚህ የማያደርጉበትና ገንዘብ ያላቸው የሚሄዱበት እና እንደዚህ አይነት በጣም ስሞታዎች የሚሰሙበት ሁኔታ ይህ አሰራር አሁንም አሸናፊ በዚህ አጋጣሚ አንድ ነገር ማንሳት እንፈልገው ሚኒስተር መስሪያ ቤቱ ምን እያደረገ ነው ልመጣ ነው በተለይ ከአመራር ጋር በተያያዘ በተለያዩ ፌዴሬሽኖች ውስጥ እያንዳንዱን ነቅሰን ማውጣት ይጠበቅብናል ሚኒስተር መስሪያ ቤቱ የራሱን ድርሻ እየተወጣ ነው አሁን ባልናቸው መሰረት ቅድም በደንብ ስላስቀመጡት ነው ይሄ ሁሉ ነገር ካለ ይሄ ሁሉ ፖሊሲ ካለ ለምሳሌ እግር ኳስን ዝም ብለን ስናነሳ ብሔራዊ ቡድናችን ውጤታማ አይደለም ፖሊሲ ተቀርጿል ባለሙያ ተመድቦለታል ቦታው ላይ ሰዎች ተመርጠው እየሰሩን ያሉት ብሔራዊ ቡድን ከ15 ዓመት በታችም ከ20 ዓመት በታችም ከ23 ዓመት በታችም ኦሎምፒክ ቡድኑ የምንለው ሴካፋም ሊሄድ የሚችለው ቡድን በተመሳሳይ አፍሪካ ዋንጫ የሚሳተፈውን ቡድን አለም ዋንጫ የሚሳተፈው ቡድን ይኸው ላለፉት አራት ዓመታት ከጥቅም ውጭ ነው ያለው ይሄ ደግሞ በጣም ያሳስበናል የኢትዮጵያ ህዝብ እግር ኳስን በጣም ይወዳል አትሌቲክስን በጣም ይወዳል የአመራር ክፍተት የለብንም ብሎ ሚኒስተር መስሪያ ቤቱ ያስባል